አሪፍ ለውጥ አምጥቼበታለሁኝ። እንደዚህ ታሪፍ ቁጥም ይጣፍጣል። የልቤን ልንገር ሳልደብቅ ገልጬ በጣም እወድሻል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። ያብስራ ነኝ። የአብስራ ቻናል አዲስ ከሆናችሁ ሼር፣ ላይክ፣ ሰብስክራይብ በማድረግ ቤተሰብ ሁኑ እላለሁኝ። አመሰግናለሁኝ። እስቲ ዛሬ ፊቴ የምቀባውን ነገር ላሳያችሁ። አዲስ አበባ ሄጄ ስመጣ እውነት ፊቴ በጣም ተበላሽቶ ነበረ። የሆነ እንዴት ጥብስብስ ነገር ብሎ ነበረ እና ምንድን ነው የምጠቀመው? አንድ ወር ሆኖኛል። ማሪም ይሄንን ይመስላል። ይሄ ማሪ ያመጣሁት ከአዲስ አበባ ነው። ራሴ ነኝ ያነጠርኩት። ማሩ ያልተነጠረ ማር ምናምን ገዝቼ ንጹህ ማር ነው እንደምታዩት ይታያል ብዬ ተስፋ አደርጋለሁኝ። እና ምንድነው የማደርገው ፊቴን አሁን አላበዛም፣ ለዛሬ ብቻ ነው የምሰራው። እኔ በየሶስት ቀን በየአራት ቀን ስለሆነ የምቀባው ማር። አያችሁት ማሩ እንዴት እንደሚያምር! እውነት ምንም አይነት ነገር ያልተቀላቀለበት ማር፣ ንጹህ ማር ማለት ነው። ማር በነገራችን ላይ ስትገዙ ከክፍለ ሀገር የሚያመጣላችሁ ሰው ብታገኙ ይዩት፣ በጣም አሪፍ ነው። እና ምንድነው የምጠቀመው ሰሞኑ ይህንን አንድ ወር ሙሉ ቡናና ማር መጠቀም ጀምሬያለሁኝ። አለበዛም እኔ ለዛሬ ብቻ ነው መስራት የምፈልገው። ለምን በየሶስት ቀኑ ስለሆነ የምሰራው ራሴ። እዚህ ጋር ደግሞ ቡና አለኝ። ቡና ሁለት አይነት ቡና ነው ያለው እዚህ ሀገር ላይ። አንደኛው ይሄ ነው፣ ቅመም ያለበት ቡና። ላውረድላችሁ። ይሄኛው ይሄ ቅመም ያለበት ቡና ነው። ይሄኛውን አይደለም እኔ የምጠቀመው። አያችሁት ቅመሙ? ይሄ አልፈልግም፣ ለፊት ጥሩ ስላልሆነ ይሄ ቅመም የሌለበት ቡና ነው ማለት ነው የምጠቀመው። አንድ ማንኪያ ወስድና ማሪ ላይ እጨምራለሁኝ። ከዚህ ላይ አልፈልግም እኔ ለአሁን ብቻ ስለሆነ የምቀባው። ሎሚ ጨምሪ አሪፍ ነው ይሉኛል ሰዎች፣ ግን እኔ ሎሚ ፊቴ ብዙ ጊዜ መቀባት አልፈልግም። እውነት ብጉር ካላስቸገራችሁ በስተቀር ሎሚ ለፊት ይህን ያክል ጥሩ ነው ብዬ አላለም። ለምን አሲድ ነው ይባላል እና ሎሚ ያልወድም እኔ ለፊቴ። ቡናና ማር ያስፈልገዋል። ደረቀ እና እስኪ አንተ ደግሞ ያው ማሪን ከተረፋችሁ ለነገ ማስቀመጥም ትችላላችሁ። ግዴታ ዛሬ ብቻ አይደለም መጨረስ፣ ለነገም ይቆያል። ፍሪጅ ውስጥ አስቀምጣችሁት ነገ መቀባት ትችላላችሁ። በእቃ ነገር ይህንን እንዲህ በደንብ እቀላቅለዋለሁኝ ማለት ነው። አሁን ቀባዋለሁኝ ፊቴን። እውነት በጣም አሪፍ ነው። ግን እውነት ቁም ነገር ለፊት ቡናና ማር በጣም አሪፍ ነው። እኔ ሁሌ የምጠቀም ነበረ እኮ የሆነ ሰዓት ላይ ግን ትቼ ነበረ። የሆነ ሰዓት ላይ ለምን እንደተወኩኝ ታውቃላችሁ? የሆነ ፊቴ የሆነ ሰዓት ላይ በጣም ጠርቶ ነበረ እና ከአሁን በኋላ ምንም አልጠቀምም ብዬ መቀባባቱን ተወኩኝ። ግን አዲስ አበባ ሄጄ ስመጣ ደግሞ በጣም ፊቴ ተበላሽቶ ነበር። በጣም ምን እንደምላችሁ አላውቅም። እውነት በጣም ተበላሽቶ ነበረ። አሁን ደግሞ እየመለስኩት ነው በቡናና በማር። ያምራል እንደዚህ እንዳለ ልጨርስ ነው እንዴ? ቡና ጉድ እኮ ነው። መስታወት ላይ እያየሁኝ ብቀባ አሪፍ ነበረ፣ ግን ወደ ውስጥ ስገባ ደግሞ አይታይም፣ ጨለማ ነው። ልብሴ ላይ ብቻ እንዳይንጠባጠብ እንጂ
እኔ በብዛት እንትን ያለው የተጠባበሰው ፊቴ እዚህ ጋር ነበር። ይህንንና እዚህ አገጭ አካባቢ በቃ ሰው ሲያየኝ እውነት ምንድን ነው የሆንሹ? ታውቁታላችሁ፣ እዚህ ሀገር ላይ አየሩ ለምደን አዲስ አበባ ስንሄድ ደግሞ ሽው ነገር ይለብናል። ለምን አላውቅም፣ ፀሐዩ ይሁን የአየር መለወጥ ይሁን ብዙም ሊገባኝ አይችልም ነበር። እና አሪፍ ለውጥ አምጥቼበታለሁኝ። እንደዚህ ስታደርጉት ደግሞ ይጣፍጣል። እና እንደዚህ ተቀብቼው 30 ደቂቃ አቆየዋለሁኝ። ግማሽ ሰዓት ካቆየሁት በኋላ እታጠበዋለሁኝ ማለት ነው። ከዛ አሳያቸዋለሁኝ። ታጥቤ ደግሞ ስጨርስ ለውጡ ያው ታውቃላችሁ፣ ለውጥ ስላችሁ በአንድ ቀን አይደለም፣ የመጀመሪያም አይደለም ስቀባው። ደቂቃ ቆይቼው ታጥቤ መጥቼ ይህንን ይመስላል። አሁን ሶፍት ፊቴን ካደራረኩኝ በኋላ እንዲህ ፊቴን ካደራረኩኝ በኋላ ሌላ ምንድን ነው የማደርገው? አሁን ፊቴ እንደዚህ ያደራርቄዋለሁኝ። በጣም አሪፍ ለውጥ ታገኙበታላችሁ። ማርያምን ቀልዴን አይደለም፣ ቁም ነገር። ቡናና ማር ተጠቀሙት። እሺ፣ እኔ ፊቴ እንደምታዩት ነው። ከዛ በኋላ ምንድን ነው የማደርገው? እዚህ ጋር ማስክ አለኝ፣ ማስኮች አሉኝ። ማስክ በጣም ነው የምወደው፣ እጠቀማለሁኝ ሁሌም ማለት ነው። እነዚህ ማስኮች ናቸው ያሉኝ ዛሬ እስቲ ይሄንን ልጠቀም። ይሄንን ማስክ ታጥቤ ከጨረስኩኝ በኋላ ይሄንን ማስኬን ደግሞ እስቲ ይህንን እጠቀማለሁ። ልክ ይሄ እንዲህ አድርጌ ቅዝቃዜው እንዴት ደስ እንደሚለው። እኔ ማስክ በበጋ ወቅት ላይ በጣም ነው የምወደው ማስክ መጠቀም፣ ፊቴን ያረጋጋልኛል። ከዛ ይህንን እንዲተጠቅሜ ይሄ አንድ ሰዓትም ይሁን ግማሽ ሰዓትም የፈለጋችሁት ሰዓት ማስቀመጥ ትችላላችሁ። ይህንን ማስኩ ከዛ ይህንን 30 ደቂቃ ወይም አንድ ሰዓት አቆይቼው ልክ ካነሳሁት በኋላ እንዲመሳ ዛ ልክ ማስኩን ሳነሳው ተመልሼ አልመጣም ወደ ቪዲዮ እንዲመሳጅ አድርገዋለሁኝ። እንደዚህ እያደረግኩኝ ፊቴን መሳጅ ነገር አድርገዋለሁኝ ማለት ነው። ተወዱታላችሁ ብዬ ተስፋ አደርጋለሁኝ። ከወደዳችሁት ሼር፣ ላይክ፣ ሰብስክራይብ በማድረግ ቤተሰብ ሁኑ እላለሁኝ። አመሰግናለሁ። የልቤን ልንገር ሳልደብቅ ገልጬ በጣም